ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? አማን ነው ወይ? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው አለሁላችሁ። ተናፍቃችኋል እና እስቲ ዛሬ ዱባይ እንግዲህ ወጣ ብለናል ለመዝናናት እንዳይመስላችሁ፣ የሆነ ቦታ እየሄድን ነው። እንግዲህ እስቲ በዛውም ላስጎብኛችሁ ብዬ ነው ካለ ዩቱብ እና ስር እስኩት አነሰው ዩቱብ ቪዲዮ ሀረካት እስኩቱንቱ እና መኪና ውስጥ ነው ያለ ነው። በዛው ሳራ የደርሴና በልሶ ባደጊ እና ወደዛ አቤል እየሄድን ነው። ዛቤል ያላችሁ ልጆች ጠብቁ መንገድ ላይ እንግዲህ ሰምታችኋል። ከዱባይ እና ዳል ሽባው ወደዛ አቤል እየሄድን ነው። የእኔ ድምፅ ነው የሚሰማ ወይስ የእነዚህ አሽቃባጮች ነው? ሌሽ ማተስኩቱ ነንቱ አይሻ እንደ ናስር ወይም ብርጅ ከሊፋ በስ ማፊ ሊዮም አለ ማፊ ሆሊዴ ሄ ማፊ ላይት ሊዮም ለብርጅ ከሊፋ ማይሹፉን ማፊ ሌት ሊዮም ኬፍ ሹፍ አስወድ ሀደ ብርጅ ከሊፋ ማፊላየት እና ውዶችዬ፣ ጨለም ያለ ቦታ ነው ያለ ነው። ምንም ማድረግ አይቻልም። እንግዲህ ጸዳ ያለ ቦታ ምናምን እንዳላችሁ የለም። እስቲ ኢንሻላህ ከመጣ እናያለን። ኦ ማይ ጋሽ፣ ኦ ማይ ጋድ! ይሪድ ቤልት ናስር ቤልት ላዝም ከሊወንዲ ማፊ ሙሽኪል ቀበቶ ካልታሰረ ፊት ለፊት ተቀምጦ እንግዲህ ማስቀጥ። ኦ ማይ ጋድ! ማስክ ራሱ አልተጠቀምንም። ለየት ነው ብለን እንግዲህ ሹርጣ ይዘንና በር ላይ አስወጣደ እና ውዶች፣ እንደዚህ ምን ልበላችሁ አይሻ እንትልሽ ማፊ ጅሮሃ እንትኮ ፈኒ ሐራማለች። በጣም ረጅም መንገድ ነው እንግዲህ ከተኩል ሰዓት በላይ ተኩል ሰዓት ይሆናል። ተኩል ሰዓት ኑስ ሰዓት ናስር ዛቤ ወለ 10 ደቂቃ 20 ሀያ ደቂቃ ምናምን ቢሆን ነው መሰለኝ። ዛቤልና ዱባይና ዳር ሽባ ማለት ነው። እኛ ግን እስካሁን እየተጓዝን ነው። እንግዲህ መብራት በርቷል፣ ተነሳን ደግሞ ማለት ነው። ማይሹፉ ምን ራይት ሌፍት ማይሹፉን በስግጃም ተለሽት ዘዳ መከለ ድካን ካፍቴሪያ ሹን ትሽትሪ ዲሲ ላ ማፊ ማፊ ፍሉዛ ነው ማፊ ሽል ፍሉዝ ጋለው የለ የለ ጉሚ ጉሚ ኬፍ ሽል ፍሉዝ ጂብ ሻይ አይስክሬም ጁስ ቦምቦሊኖ ዶናት ነው እዚህ የሚባለው። እዛ ቦምቦሊኖ ኢትዮጵያ ነው ትሳሌ ቦምቦሊኖ ወርጌ ልቅረጽ እንዴ? አቤት ጨለማ ነው፣ ወዲህ ወዲያ ጨለማ ነው። በስ ድካን ይበራል እንጂ ማለት ነው። ከፍቴሪያ እዚህ ጋር አይሻ ትታያለች አትታይም? አትታይም አይሻ ማለት ነው። ገጠር ወስዶ ወደ ገጠር ይወስደኛል ልጁ። ገጠር ነው እየሮጣ መጣ። ልጅቷ ትጮህበታለች እናቴ ከቆየ
وين ما في شيء الله يقربلك انت شو ما في جيب عصير ولا شيء حرام عايشة اقول جيب دونات بعدين هنا شوف عايشة ما في دونات ما في جيب هذا مشكلة مشكلة مشكلته كأنك أنت سا بسي واحد كبير استديد وين مكره أنا يجي واحد يوم بس مكره ما في فلوس ما في مشكلة لازم أنتوا اشتروا يعني أنا يجي واحد يوم ما في فلوس لازم أنتوا هني شو قول سا أنتوا اشتروا يقول ممكن هو يريد سارة ولا عائشة يشتري عشان هو ما في معاش إن شاء الله يوم ثاني هي ما في إيه بس أقول يلا يلا قوم خلاص قوم شو تسوي بعد هذا شو مسجد يا فارس ها فارس هذا مسجد سا مسجد سوزابيل زابيل مسجد يا رب ناصر ما تعرف طريق انت وين بتوديني اول هذا ما في هين عند بورسي عايشه ما ادري وين سير هو ما يعرف شو بنسوي سوي تليفون ما في لوكيشن ممكن رجعونا نادي الشبه ولا شو ما في نادي الشبه هذا زابيل هذا ورا هذا ناصر بتشيك هذا هذا بعد زابيل بالاس سمسم اول يا ربي يا تندب نير أنك من قريب فتاة بالو استي فتاة بالو نوي بالو بجل لما بجل لما فتاة بالو لين عيتونو فتاة ملو اندي اناتي يوكنا وكما بلات سيو اندازي واو هذا يشيك بيتي لال ما دي مشكلة ليش سيم قبل شو بدا خلاص ماتين سكون زغچ ነበር ማለት ነው አው ዲጂታል ይዘ እየተመለሰ ነው ብዙ መበጠቅ አይቻለም እንግዲህ በሳይለንት ሙድ ነው ሰምታችኋል ማለት ነው እኔ በቃችኋል ከዚህ በላይ አሪፍ ቦታ ያላችሁም እንዴ እንዳትሉ ማለት ነው እና ዲጂታል ኮላ ነው ብዙ ማውራት አይቻለም ሰምታችኋል ከዚህ በላይ መጎብኘት አይጠበቅባችሁም ከዚህ በኋላ ደግሞ የኛ ስፈር እየጨለመ ነው ጭራሽ ማለት ነው የባሰ የባሰ ጨለማ ነው የሚሆነው እና በዚሁ በቃ ባላችኋለሁ ይመቻችሁ ይኸው ገባን ወደ ጨለማው ስፈር ማለት ነው ተሰናበትኳችሁ ሰምታችኋል ደረስን በሚለው ቤታችን ሰው ቴሌፎን ሀገራችን ከሚባባጊ 48 أنا قلت له مدرسة يبقى لو درسن درسن يلا باي باي good night بميلو